ይሄ የዓለም ገጽታ ነው። አሁን ዛሬ ተለያየችው አርቲስት ግን ማነች? ወደ አንዳው ነገር ናስቲ። አው ብዙ ጊዜ እንግዲህ ትዳር በስምምነት ላይ ተመሰረተ ሲሆን ጥሩ ነው። ልጆች ጭቅጭቅ ያዩ ማደግ የለባቸውም ነው። በተቻለ መጠን ግን ጥሩም የሆነው ልዩነትን አስወግደ ከጭቅጭቅ ነፃ የሆነ ትዳር መምራቱ ላይ ነው። ካልሆነ ግን ካልሆነ የመጨረሻው አማራጭ ፍቺ በመሆኑ ይመስላል እንግዲህ ይቺ ወጣት ተዋናይት ትዳሬ በፍቺ ተቋጭቷል ለማለት ይበቃችሁ። አዎ ብዙ ጊዜ እንግዲህ በተለያየ ባክግራውንድ ከተለያየ ትምህርት ደረጃ ከተለያየ ማህበረሰብ ውስጥ መጥተህ አንድ ቤት ለመኖር አንድ ለመሆን ነው ትዳር ላይ የምትሞክሩ የምትጠረው። ለዛም እኮ ነው በጣም 50ኛ አመታቸውን አከበሩ 40ኛ አመታቸውን አከበሩ 60ኛ አመታቸውን አከበሩ ወሬ የሚሆንበት ዋንኛ ምክንያት እኮ ከባድ ነገር ማስፈጸም ስለቻሉ እኮ ነው። እነዛ ሰዎች እንግዲህ ይቺ ተዋናይት እጸ ህይወት ትሰኛለች። እንደውም ባለፈው ጉማና ሸንፋለች ተከታታይ በሆነው በዳና ተከታታይ የኤቢኤስ ድራማም ላይ እናጋታለን። እጸ ህይወት እንግዲህ ከተስፉ ጋር ያለኝ ትዳር በፍቺ ተቋጭቷል የሚል ማረጋገጫ ሰጥታናለች። አዎ ሞዴል ነች፣ የፊልም አክትረስ ነች። ከዛ ውጪ እንደገና ደግሞ የፊልም ፕሮዲውሰርም ጭምር ሆናለች። በተለያዩ ሽልማቶች ላይም ስሟ ይነሳ ነበርና በብዛት የከተማ ውስጥ ይሄ ምንድነው የውስጥ ለውስጥ የሩመር አይነት ጭምጭምታ አይነት ወሬ ነበረ። ግን ጭምጭምታና ወይም ሩመር ወሬው እያደገ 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 ወደኛም ጆሮ ከደረሰ ትንሽ ቆየ። እናም ግን ያንን ወሬ እውነት ነው ወይ የሚለውን ነገር ለማጣራትም ወደ ጸሕይወትም ደውለን ነበር እና አሁን ትዳራችን በጋራ መስማማት ተለያይተናል ብለዋል። ሁለት ልጆች አፍርተዋል። ነገራችን ላይ ከትዳር ሁለቱንም እንግዲህ በጋራ ለማሳደግ ወስነዋል። እንግዲህ ጸሕይወት እንደነገረችን ከሆነ ለመግባባት ብዙ ተሞክሯል። ስላልሆነ ግን ትዳራቸው በፍቺ ተቋጭቷል። ምናልባት የጸዮትና የተስፉ ትዳር ለየት የሚያደርገው ታገቢኛለሽ ወይ የሚለውን ጥያቄ ራሱ ያቀረበላት መንገድ ላይ ትራፊክ ፖሊስ ሁላ ተባብሮ ምናምንና መንገድ ተዘግቶ ትልቅ ወሬ ነበር። የታደሰ አዲስ ጭምር ብዙ መገናኛ ብዙሃን ወሬ ጭምር ነበር እና በተለይ ይሄ ታገቢኛለሽ የሚለው ጥያቄ ላይ ራሱ ትልቅ ጭቅጭቅ አስነስቶም ጭምር ነበር። መንገድ ተዘግቶ መኪና ምናምን ሰርፕራይዝ አድርጓት ምናምን ነበርና ወሬ ሆኖ ነበር። በጣም ትልቅ ወሬ ሆኖ ነበር። ደስ የሚሉ ለሰዎችን አፍርተው ከዛ በኋላ እንግዲህ ባርዳስ የተሰኘ እንደውም ፖሊ መስመር ላይ የሚገርም ሬስቶራንትና ላውንጅ ሁሉ ነበራቸው። ተዘጋ አሁን ቤቱ ወይስ ምን እንዴት ሆነ እሱ ነገር? እንግዲህ እኔ ባለኝ መረጃ መሰረት ተስፉ ባለቤቷ ይዞታል። ከዛ ይልቅ አሁን እሷ ወደ ኪነ ጥበቡ ስራ ላይ ልጆቹን ወደ ማሳደጉ ነገር ላይ እንደምታተኩር ተናግራለች። አዳዲስ ፊልሞችን እየሰራች ነው። ተከታታይ በሆነው በዳናም ላይ አለሁ እያለች ነው። ካሁን በኋላ ሁለት ነገር ነው እኔ አጀንዳ ብላለች፣ ልጅ ማሳደግና ፊልም መስራት። መልካም ጊዜ። ከአምስት ዓመት በኋላ በፍቺ ስለተጠናቀቀው የጸህይወትና የተስፉ ትዳር አወራን። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ